ሰላም ሰላም ወዳጆች እንዴት ናችሁ ብያላችሁበት የከበረ ሰላምታዬ ድረሳችሁ አበበት ወላ ቤቱ ኪቻው ነኝ ከሀቅና ሳቅ ሚዲያ ቻናላችን አሁን ላይ የሰሟቸውን መረጃዎችና እናንተ ምትሰሟቸው ብዬ የምላቸውን ወሳኝ ወሳኝ ጉዳዮች ወደ እናንተ ለማቅረብ ነው የተከሰትኩት በመጀመሪያ የምናገኘው መረጃ በጣም በሚያሳዝን ሁኔታ በጣም በበርካታ የፊልም ስራዎቹ የምናቀው ታሪኩ ባባ ከዚህ አለም በሞት ተለየ የሚል ዜና ሰምትናል በእውነቱ ከሆነ በጣም አሳዛኝ ዜና የእለቱ አሳዛኝ ዜና ሆኖ የተመዘገበ ይመስለኛል የዜና በርካቶች አዘናቸውን እየገለጹ ነው ታሪኩ ባባ በቅርቡ በጣም በሚያሳዝን ሁኔታ አሞት እንደነበረ ተሰምቷል ራቅ ላሉት ሰዎችና ወዳጆችና። ድናቂዎች ታሪኩ በአባ ልፈተ ህይወት በጣም አስደንጋጭና ድንገቴ ቢመስልም ታሪኩ ግን ትንሽ አመም አርጎት እንደሰነበተ ነው በርካቶች እየገለጹ አሉት እርግጥ ነው በሌላ በኩል ደግሞ እንዴ ምንም ሳይታመም ድንገት ነው የሞተው ርሄ ነገር እንዴት ነው እሱ ቤት የገባ ሰው ማይተርፍበት ዘመን መጣ የሚሉ አስተያየቶችንም ተመልክተናል ነገር ግን ታሪኩ ባባ አርቲስት ታሪኩ ባባ ቀደም ሲልም በህመም ላይ ነው የቆየው የሚሉት መረጃዎች ጎልተው እየወጡ ነው በሚያሳዝን ሁኔታ እንግዲህ በዛሬ ሁለት መሞቱ ተሰምቷል ታሪኩ በአባ በነገራችን ላይ በጣም በሚደንቅ ሁኔታ የአይኑን ለ አይን ባንክ መስጠቱን የሚያሳይ መረጃም ከዚሁ ጋር ተያይዞ ወጥቷል እንግዲህ በዚህ በሰነዱ ላይ እንደሚታየው ታሪኩ በምሞት ጊዜ በማልፍ ጊዜ የአይን ብሌኖች ለኢትዮጵያ አይን ባንክ ሰጣለውኝ በነጻ ለመለገስ ቃል የገባው መሆኔ ይታወቅልኝ በሚል በፊርማው ያረጋገጠበት ሰነድም ተገኝቷል ታሪኩ ባባ በእውነት በጣም በጣም አሳዛኝ የሆነ ዜና ነው ዛሬ የተሰማው ከታሪ ታሪኩ ጋር በተያዘ በድጋሚ እንግዲህ ታሪኩን እግዚአብሔር ነብስህን ይማር ለማለት እንወዳለን ለቤተሰቦቹ ለወዳጅ ዘመዶቹ ና ለአድናቂዎቹ ደግሞ መጽናናትን እንመኛለን በጣም አሳዛኝ አሳዛኝ ዜና ነው ወዳጆች ራትና ኩብራ ወዳጆች ወደ ሌላው ዜና ስናልፍ ወይም ወደ ሌላው መረጃ ስናልፍ አንድ ወሳኝ ጉዳይ እናገኛለን ከወደ ቤኒሻንጉል የተሰማ መረጃ ነው ይሄ መረጃ የቤኒሻንጉል ህዝብ ንቅናቄ ቤሄነን ታጣቂ ቡድኖች ከቤኒሻንጉል ጉምዝ ክልል መንግስት ጋር የሰላም ስምምነት ተፈራረሙ የሚል ዜና ተሰምቷል የቤኒሻንጉል ህዝብ ንቅናቄ ብሄንን ታጣቂ ቡድን ከቤንሻንጉል ጉምዝ ክልል መንግስት ጋር የሰላም ስምምነት በመፈራረም የሰላምና የልማት ጉዳይን በጋራ ለመስራት በዛሬ ሁለት ወደ ክልሉ ገብቷል የሚል ዜና ነው የተሰማው በጣም በርካታ በምስል ላይ እንደሚታየው በርከት ያሉ ቁጥር ያላቸው የታጠቁ የቤኒን ኃይሎች እንግዲህ ወደ ከተማው ገብተዋል ማለት ነው በይህኔን ናቸው በይህንን ታጣቂ ቡድን አባላት ገብተዋል ማለት ነው ከክልሉ መንግስት ጋር አብሮ ለመስራት የሰላም ስምምነት መፈረማቸውን የታወቀው ማለት ነው በስምምነቱ መሰረት የቡድኑ አባላት ትጥቃቸውን ፈተው ተአድሶ በመውሰድ በክልሉ የሰላምና የልማት ስራዎች ላይ እንደሚሰማሩ ተገልጿል የቡድኑ አባላት ከሱዳን ድንበር ሸርቆሌ ወረዳ ገንገን ቀበሌ ጀምሮ ወደ ክልሉ ሲገቡ በአሶሳ ዞን የሸርቆሌ የመንጌ የሆሞሻ የኡራ የአሶሳና የባምቢሴ የባምቢሲ ወረዳ ነዋሪዎች ደማቅ አቀባበል አድርገውላቸዋል እንኳን እንደናመጣችሁ እንኳንም ወደ ሰላም መጣችሁ ሲሉ ተቀብለዋቸዋል ይላል የተገኘው ከቤንሻንጉል የተገኘው ዜና የሰላም አማራጭን ተቀብሎ ወደ ክልሉ ስ- ለገባው የቤንሻንጉል ህዝብ ንቅናቄ ቤህነን አመራሮችና አባላት የቤንሻንጉል ጉምዝ ክልል ርዕሰ መስተዳድር አቶ አሻድ ላያሰንን ጨምሮ የክልሉ ከፍተኛ የስራ ኃላፊዎች ዛሬ ማምሻውን አቀባበል እንደሚያደርጉላቸውም የክልሉ ፖሊስ ጨምሮ ገልጿል የሚል ዜና ተሰምቷል ይሄ በጣም መልካም የሆነ ነገር ነው ወዳጆችም ከአቱም ያለ ሰላም ሰላም በጣም አስፈላጊ ነገር ነው እና በተለይ ታጣቂዎች ይሄ መልእክት ለታጣቂዎች ነው ወደ ሰላም ብትመጡ በጣም መልካም ነው የሚል ነገር ደጋግሞ መንገድ ያስፈልጋል ወደ ሰላም ኑ ለህዝባችሁ ከሆነ ታጠቅን የምትሉት ለህዝባችሁ ከሆነ እንዋጋለን የምትሉት ለህዝባችን የምትሉ ከሆነ የምርም ለህዝባችሁ የምታስቡ ከሆነ እባካችሁን ወደ ሰላም ኑ የሚያዋጣው መንገድ እሱ ብቻ ነው ለማለት እንወዳለን ይሄ በጣም ደስ የሚል ዜና ነው ወዳጆች ክብራትና ክቡራን ወዳጆች ለአሁን የመጨረሻ አድርገን የያዝነው ነው መረጃ የሚወስደን ወደ ዙቃለ አቦ ገዳም ነው ዙቃሉ አቦ ገዳም በትላንትና ሁለት ታጣቂዎች መነኮሳቶችን አግተዋቸው ገዳሙም በታጣቂዎቹ ስር ውሏል ታጣቂዎች በገዳሙ ውስጥ ገብተው ጉዳት እያደረሱ ነው የሚል ዘገባ አውጥቶ የነበረው ተዋህዶ ሚዲያ ማዕከል ነው ተዋህዶ ሚዲያ ማዕከል ዛሬ ባወጣው ዘገባ ታዲያ ታግተው የነበሩ የዙ ቃላ ደብረ ከዋክብት ገብረ መንፈስ ቅዱስ ገዳመነ መነኮሳት መለቀቃቸውን እንዲሁም ደግሞ በትላንትና ሁለት አመሻሽ ላይ ታጣቂዎች በገዳሙ ላይ ተኩስ መክፈታቸውንና የገዳሙ አባቶችም መታገታቸውን የጥበቃዎችን መሳሪያዎችንም መውሰዳቸውን ገልጸ የነበረ ቢሆንም ነገር ግን በዛሬ ዕለት በተገኘው መረጃ ታጣቂዎቹ ገዳሙን ለቀሞ ጣታቸውንና ያገቷቸውንን መነኮሳት መልቀቃቸው ተገልጿል ሲል የዘገበው ተዋህዶ ሚዲያ ማዕከል ነው ዙቃላቦ ገዳም እንግዲህ በትላንትና ሁለት በታጣቂዎቹ ቁጥጥር ስር እንደነበረ ነበር የተዘገበው እኛ እንደውም ያልሰማ ዜና ነበረ ዛሬ ማለዳ ላይ ስንሰማ ታዲያ ይህ ገዳም አሁን በሰላም ላይ እንደሚገኝ ታውቋል ታግቶ የነበረው መነኮሳትም ተለቀዋል ይሄ እፎ የሚያስብል ዜና ነው አሁንም ግን በተደጋጋሚ በተለይ ኦሮሚያ ክልል ውስጥ ያለውን የሰላም ሁኔታ በጣም በጣም ብዙ ስራ እንደሚጠይቅ ለማበከር እንወዳለን እንግዲህ የሰላም ስምምነት አንዱ አማራጭ ነው እዚህ አጋጣሚ የሰላም ስምምነት አንዱ አማራጭ ነው እዚህ ጋር ጉምዝ ታጣቂዎች ይኸው ወደ ሰላም መጥተዋል ይሄ የክልሉን መንግስትም ጥረት የሚያመለክት ነው ለሰላም አንስ ብሎ ማለት ተገቢ አይደለም ባለፈው የኦሮሚያ ክልላዊ መንግስት ኮሚኒኬሽን ሀላፊ ሲገልጹ እኛ አነስ አንደራደርም ሲሉ ነበረ አንደራደርም ምናምን በሚል የሚሆን ነገር አለም ለድርድር ሁልጊዜ ቢሆን በርክፍት መሆን አለበት ግን ደግሞ ህዝብን የመከላከልም ስራ መሰራት አለበት ሁለቱም ነገሮች ጎን ለጎን ነው መሄድ ያለባቸው እኛ እንደ ዲጅታጊና የሰዎችን ንጽዋንን እየገደለ ላለ ሽማግሌ ላኩ ብለን አናላግጥም እንደዛ ነገር ግን መከላከል ስራ ያስፈልጋል ከእንደገና ደግሞ ለ ሰላም ስምምነቱ ደግሞ ለሰላም ስምምነት በርን ክፍት ማድረግ ያስፈልጋል ነገሮች በአግባቡ በሁኔታዎች በሚፈቅዱት መንገድ ሊፈቱ ይገባል የሰላም በርንም ዝግት ማድረግ ተገቢ አይደለም አንድ አባባል አለ ድመትን ስትደበድባት መውጫ ቀዳዳ አታሳጣት የሚል አባባል አለና ምክንያቱም ወደ ነብርነት ነው የምትቀየረው ምናልባት ትንሽ ብለ የምትንቀው ነገር ትንሽ ተብሎ የሚናቅ ነገር በጣም ሲበዛበት ራሱ ይቀይ እና አሁንም እዚህ አካባቢ ያሉ ታጣቂዎች ቀላል ናቸው ልክ እናስገባቸዋለን በሚል አይደለም ሊፈታ የሚገባው አፍተሮል የኦሮሚያ ክልላዊ መንግስት በጣም በተደጋጋሚ እየተከሰሰ ያለው ነገር እነዚህን ታጣቂዎች በተለይ በኦሮሚያ ውስጥ ያሉ የሚንቀሳቀሱ ታጣቂዎችን ኦነግ ሸኔን ማለት ነው ራሱ እንደሚደግፍ ነው አሁን ላይ ያሉ መረጃዎች የሚያሳዩት ይሄ ራሱን ማጥራት አለበት መንግስት አካላቶች ራሳቸውን ማጥራት አለባቸው እውነት እየተሳተፉ ነው ወይ እውነት እያገዙ ነው ወይ የሚለውን እነሱ ራሳቸውን ነጻ የማድረግ አይ እኛ ኮ ከዚህ ጋር የለንም የሚለውን ነገር ለማስረዳት ኃላፊነቱ ያለው እነሱ ላይ ነው እነሱ ግን ወደዛ ሲሄዱ አይሰማም ማሳ ለማሳ መንጎራደድን ነው ለጊዜው የያዙት ግድ የለም እሱንም ስሩ ችግር የለውም ግን ደግሞ አንደኛ ሰላም አስከብሩ ሁለተኛ የሚነገሩ አሉ ባልታዎችን ወይም ደግሞ የሚነሱባቸውን ክሶችን አጥሩ ይህን እናንተ ካላጠራችሁ ዝም ካላችሁ እኛ እንደተፈጠረ አዎ ብለን እንዳደረጋችሁ ታድርገን ነው የምንቆጥረው የሚለውን ነገር በርካቶች እያሉ ይገኛሉ ለማንኛውም ግን ዙቃላቦ ገዳም ላይ እንግዲህ ተቃቶ የነበረው ነገር አሁን ላይ መመለሱ ታውቋል ማለት ነው ዙቃላቦ ገዳም በታጣቂዎች ቁጥጥር ስር ቆይቶ የነበረ ቢሆንም በዛሬ ሁለት ነጻ መሆኑ ታውቋል ማለት ነው ይሄ ደስ የሚል ነገር ነው ኩራትና ክቡራን ወዳጆች ላሁን ብሰሟቸው ብዬ ያቀረብኩላችሁ መረጃዎች ከቅናሳቂ ህንን ይመስሉ ነበር በቀጣይም በሌሎች ዝግጅቶች እንደዚሁ እንደምንገናኝ ለመጠቆም ወዳለሁ ብያላችሁበት ሰላም ጤና ፍቅር ጸጋ በረከ ከእናንተ ጋር ኢትዮጵያ ሀገራችን በክብር በፍቅር በሞገስ በከፍታ በሰላምና በደስታ ለዘላለም ትኑር ወዳጆች መልካም ጊዜ በያላችሁበት ተመኝቼ ነው የምሰናበታችሁ ቤቶኪቻው አበበቶላ ነበርኩኝ ከሀቅና ሳቅ ሚዲያ ቻናላችን